ሰላም ጤና ይስጥልኝ ተመልካቾቼ፣ እንኳን ወደ ጆን ቴክኖሎጂ ዩቲዩብ ቻናል በሰላም መጣችሁ። ዛሬ በዚህ ቪዲዮ አብረን የምናየው 32 ኢንች ቴሌቪዥን ኤክስትሪም ምስል አልሰራ ሲል ድምጽ እየሰራ ምስል አልሰራ ሲል እንዴት አድርገን ማስተካከል እንችላለን የሚለውን አብረን እናያለን። ተከታተሉኝ። እንደምታዩት አሁን ቻናል እየቀየርኩ ነው። አረንጓዴዋ ከታች ትበራለች ቴሌቪዥኑ ላይ፣ ነገር ግን ምስል አያመጣም ቴሌቪዥናችን ማለት ነው። ስለዚህ ይህን ቴሌቪዥን እንዴት አድርገን ነው የምናስተካክለው የሚለውን አብረን እናያለን ማለት ነው። በደንብ ተከታተሉኝ። ይሄ ችግር ብዙ ጊዜ የሚፈጠረው ፍላት ላይ ከባክላይት ጋር በተያያዘ። ባክላይት ምንድን ነው? ባክላይት ማለት ከስክሪን ጀርባ ሆኖ ላይት ለስክሪን የሚሰጥ ብርሃን የሚሰጥ እንደ አምፖል የሚያገለግል ማለት ነው። ወይም ደግሞ ኢሜጃችንን ማግኒፋይ የሚያደርግ ወይም ደግሞ ብርሃን የሚሰጥ ብንለው ይሻላል። ለዛ ፐርፐዝ የሚውል ነው። ከዛ ውጭ ደግሞ ባክላይት ድራይቨር የሚባል ቦርዳችን ላይ ያለ ከዛ ጋር የተያያዘ ችግር ሲኖር ነው። ስለዚህ የትኛው ላይ ነው ችግር ያለ? ባክላይታችን ራሱ ኤልኢዲው ላይት ላይ ነው ወይስ ባክላይት ድራይቨር ጋር ያለው ችግር የሚለውን አሁን ቀለል ባለ አሳያችኋለሁ። ስለዚህ አብራችሁን ቆዩ። እንደምታዩት ቴሌቪዥናችንን ገልብጬ ፈትቼዋለሁ። ቦርዱ ያለበትን ቦታ እንደዚህ መጀመሪያ ላይ መፍታት ግዴታ ይሆናል። ምክንያቱም ቦርዱ ጋር ወደ ባክላይት የሚወጣውን ቮልት አንደኛ ትለካላችሁ፣ እዛ ጋር ይሰራል አይሰራም፣ ባክላይት ድራይቨሩ ይሰራል አይሰራ የሚለው። ሁለተኛ ደግሞ በባክላይት ቴስተር ገመዱን ቼክ ማድረግ እና ኤልኢዲ ላይቱ ወይም ደግሞ ባክላይቱ ይሰራል የሚለውን ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ ሁልጊዜም ቢሆን ምስል ሳይኖረው ድምፅ እየሰራ ቴሌቪዥናችን ከባክላይት ድራይቨር ጋር የተያያዘ ችግር ወይም ደግሞ ባክላይቱ ራሱ ችግር ሲኖርበት ወይም ደግሞ ሲቃጠል ኤልኢዲ ላይቱ ወይም ባክላይታችን ሲቃጠል እንደዚህ አይነት ነገር ሊኖር ይችላል ማለት ነው። ስለዚህ እንደምታዩት ይሄ ቀይ ገመድ ወደ ባክላይት ይዞ የሚሄድ ገመድ ነው። ይሄ አሁን የምነቅለው ገመድ ወደ ባክላይት ቮልት ይዞ የሚገባ ገመድ ነው። ስለዚህ መጀመሪያ ላይ ማድረግ ያለብን ምንድን ነው? ቦርዳችን ንጹህ ነው ወይ? ምክንያቱም ባክላይትም ቀይረን በትክክል ፋንክሽን ሆኖ ላይሰራልን ይችላል። ስለዚህ በመልቲሜትራችን ያለውን ቮልት መለካት ይኖርብናል ማለት ነው። ይህንም ቮልት ትክክለኛ ነው አይደለም የሚለውን ደግሞ ጀርባው ላይ መጀመሪያ ላይ ስንፈታ አለ ከዚህ እስከዚህ ድረስ የባክላይቱ ቮልት ከዚህ እስከዚህ ድረስ ነው ብሎ የሚያስቀምጠው ቮልት አለ። ስለዚህ ከዛ እስከዛ ድረስ ባለው ቮልት መሆን አለበት ማለት ነው። እንደምታዩት 72 ድረስ ይደርሳል። 72 70 ድረስ ይደርሳል ማለት ነው። ስለዚህ እናንተ እንደምትፈቱት ቴሌቪዥን አይነት ይወሰናል። ተመልሶ ግን እየወረደ ይሄዳል ማለት ነው። ይሄ ባክላይት ቮልቱ ወደ ባክላይት የሚገባው ቮልቱ መጀመሪያ ላይ ሲነሳ ልክ ቀዩዋ ላይት ወደ አረንጓዴነት ስትቀየር ልክ እንደዚህ ፓወሩ ተጭኘው ወደ አረንጓዴነት ቀዩዋ እች ቀዩዋ ላይት አሁን እንደምታዩት ወደ አረንጓዴነት ተቀይሯል። ሲቀየር እዚህ ጋር ቮልቱ ከፍ ይላል። አሁን ቀይ ነው፣ ቀይ ላይት ነው ያለው። አሁን ገና አልበራም ማለት ነው። ስለዚህ አሁን ወደ አረንጓዴነት ሲቀየር ቮልቱ እንደምታዩት ከፍ ብሎ እየወረደ ነው ማለት ነው። ተመልሶ አሁን እንደምታዩት 75 ደርሶ እየወረደ ይሄድና ኮንስታንት የሆነ ቮልት ላይ ይቆማል ማለት ነው። ስለዚህ ባክላይት ድራይቨራችን ሴክሽኑ እየሰራ ነው ማለት ነው። ይህን የምታገኙት ቅድም እንደነገርኳችሁ ከቴሌቪዥኑ ከመፍታታቸው በፊት ኮፈኑ ላይ አለ። ኮፈኑ ላይ በነጭ ጽሑፍ አለ፣ እስከነ ሞዴሉ ጋር የተጻፈ አለ። እዛ ጋር ባክላይት ኢንፑቱ አውትፑቱ የተጻፈ ቮልቱ አለ። የባክላይት ስንት ቮልት እንደሚያስፈልገውም አለ ከዚህ እስከዚህ የሚል። ስለዚህ ያን በማየት ቦርዳችን ንጹህ መሆኑን ማወቅ ትችላላችሁ ማለት ነው። ከዛ ውጭ ሁለተኛው ነገር ባክላይታችን ወደ ባክላይት ይዞ የሚሄደው ገመድ በባክላይት ቴስተር ቼክ ማድረግ እንችላለን።
እኔ ግን እርግጠኛ ስለሆንኩኝ ባክላይቱ ስለሆነ ከዚህ በፊትም ብዙ ስለምሰራ ቀጥታ ቴሌቪዥኔን እፈተዋለሁ ማለት ነው። ስለዚህ ቴሌቪዥናችሁን ስፈቱ ሁልጊዜ ማድረግ ያለባችሁ በኋላ ላይ መግጠማችሁ ስለማይቀር እነዚህም ቡለኖች በተመሳሳይ ቦታ ተመሳሳይ ቡለን ይሆኑ ተመሳሳይ ቦታ ተመሳሳይ ያልሆነውን ደግሞ ሌላውን ደግሞ በሌላ ቃ እንደዚህ ያደረጋችሁ ታስቀምጣላችሁ ማለት ነው ለብቻ ለብቻ ምክንያቱም በኋላ ላይ ስትገጥሙ እንዳትደናገሩ ማለት ነው። ከዛ ውጪ ግን ምልክት በደንብ መያዝ ይኖርባችኋል። ምክንያቱም ስታስሩ በኋላ ላይ የማይታሰር ቡለን ካሰራችሁ ምናልባት ስክሪን ልሰብሩት ትችላላችሁ። ሌላም ሌላም ነገር ሊፈጠር ስለሚችል ሁሉን ነገር ያው በጥንቃቄ መሆን ይኖርበታል ማለት ነው። ፍላት ቴሌቪዥን ላይ ከሲአርቲ ቴሌቪዥን ያው ለየት የሚያደርገው ጥንቃቄ ነው። ብዙ ጊዜ እንደምታዩት ኮፈኑን ፈትቼ ስክሪኑ ላይ ደርሻለሁ ማለት ነው። ስክሪኑ ስናነሳ በደንብ በጣም ጥንቃቄ ሊኖረን ይገባል። ምክንያቱም ብዙ ጊዜ ልንሰብር ስለምንችል ማለት ነው። ስለዚህ በጣም በጣም በጥንቃቄ ከዛ በፊት ስክሪናችንን ከመፍታታችን በፊት ደግሞ የምናስቀምጥበት ቦታ ልናዘጋጅ ያስፈልጋል ማለት ነው። እንደምታዩት በጣም ማስቲሽ ይዞታል። አሁን ለማንሳት ራሱ ያስቸግራል። በጣም በትግል እንትን ብናረገው ይሄ ቦርድ ወይ ይሰበራል ወይ ይጣመማል፣ ወይም ደግሞ ከምታዩት ከቦርዷ ጋር ወደ ስክሪኑ ይዞ የምትገባ ገመድ በጣም ስንታገለው እሷን በውጭ ቀን ልናነሳት እንችላለን ማለት ነው። ስለዚህ ጥንቃቄ ሁልጊዜም ያስፈልጋል ፍላት ቴሌቪዥን ላይ ማለት ነው። ብዙ ጊዜ የቻይና ቴሌቪዥኖች ላይ ነው እንደዚህ ማስቲሽ በጣም የሚያበዛው። ኤልጂ፣ ሶኒ፣ ሳምሰንግ ላይ ብዙ ጊዜ እንደዚህ አይነት ነገር አይኖርም። በቡለን ታሳሪ ናቸው የሚሆኑት። ስለዚህ በቀላሉ ቡለን በመፍታት ልታነሱ ትችላላችሁ ማለት ነው። ስክሪናችሁን አሁን እያነሳሁት ነው ስክሪኑን። ስለዚህ ስክሪን ስናነሳ ማስቀመጫ መጀመሪያ ማዘጋጀት አለብን እንዳልኳችሁ። እንደዚህ ንጹህ የሆነ ቦታ ላይ ህጻናት ሊደርሱበት የማይችሉበት ቦታ ላይ እንደዚህ ማስቀመጥ ይኖርብኛል። ቡለን የተረሳ ቡለን መኖር የለበትም፣ ምክንያቱም ይሰብርብኛል የሆነ ነገር ብቻ ነው። ስለዚህ ይሄንን ፍሬሙ ስትፈቱ ወይም ደግሞ ስክሪን ሆልደሩን ስትፈቱ ማድረግ ያለባችሁ ነገር ስታስቀምጡ በትክክል ስክሪኑና ይሄን በትክክል በኋላ ላይ ለመግጠም እንዲመቻችሁ መሆን አለበት። ምክንያቱም መልሳችሁ ስትገጥሙት ፖዚሽን እያዘዋወራችሁ ብዙ ሰዓት እንዳትፈጁ ያደርጋችኋል ማለት ነው። ስለዚህ ወደ ታች ከነበረ ወደ ታች፣ ወደ ላይ ከሆነ ወደ ላይ በአይነት በአይነቱ መደርደር ይኖርባቸዋል ማለት ነው። ከስክሪን ሆልደሩ በውስጥ የምታዩት ፕላስቲክ ነገር እሱ በትክክል የላይቶቹ ወይም ደግሞ የባክ ላይቶቹ እኩል የሆነ ዲስትሪቢሽን ላይት ዲስትሪቢሽን እንዲኖር፣ ይሄ ነገር ባይኖር ወይም ደግሞ በጣም ስስ ቢሆን ኖሮ ላይቶቹ ስክሪኑ ላይ ጎልተው ይታዩናል። ስለዚህ ይሄ የምታዩት ነጩ ነገር አሁን ፈትቼ የማነሳው ነጩ ነገር እኩል የሆነ የላይት ዲስትሪቢሽን እንዲኖር የሚያደርግ ክፍል ነው ማለት ነው። አሁን ማስቀምጠው ልክ ስደረድሩ እንደዚህ በትክክል መደርደር ይኖርባቸዋል። ባክላይት ማለት ይሄ ነው። ሶስት በሶስት ረድፍ የምታዩት ስድስት ስድስት ይይዛል። አንደኛው አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት፣ ሶስት በስድስት የያዘ ሶስት ፍሬም ያለው ባክላይት ነው ማለት ነው። ይሄ ባክላይት ደግሞ እንደዚህ ከፈታ ነው በኋላ ዝም ብለን አይደለም የሚቀየረው። ብዙ ጊዜ በተለይ ጀማሪዎች እንደዛ አድርጋችሁ መቀየር የለባቸው። ምክንያቱም እንደዛ አድርጋችሁ ቀይራችሁት ማለት በሌላ ቀን እንደገና ደግማችሁ ሊፈቱ ትችላላችሁ ማለት ነው። ምክንያቱም የየራሳቸው የሆነ ቮልት አላቸው። አንዷን ኤልኢዲ ላይት ቼክ ይደረግና በባክላይት ቴስተር አንዷ ስንት ቮልት ናት ወይም ደግሞ አንዱ የሚሰራው ሙሉ ትለኩና ለዛው ላይኖቹ ታካፍሉታላችሁ፣ ያንን ታገኛላችሁ በቀላሉ። ግን አንዷን ላይት በባክላይት ቴስተር በመለካት ስንት ቮልት እንደሆነች ማወቅ ትችላላችሁ ማለት ነው። ስለዚህ የተቃጠሉን ስትቀይሩ በዛ መሰረት ትገዙና ትቀይራላችሁ ማለት ነው። እንደምታዩት ባክላይት እንግዲህ እንደዚህ ነው የሚቀመጠው። ከስክሪን በውስጥ ከፕላስቲኩ በውስጥ ነጩ ፕላስቲክ፣ ቅድም ያያችሁት ፕላስቲክ ባክላይት ቴስተር ማለት ይች ነች። ባክላይት ቴስት የምናደርግባት እንግዲህ መሳሪያ ማለት ይች ነች።
ስለዚህ ኤልኢዲ ላይታችን ወይም ደግሞ ባክ ላይታችንን በዚህ መሳሪያ ቼክ እናደርጋለን ማለት ነው። ይሰራል ላይሰራም የትኛው ነው የተቃጠለ የሚለውን ቼክ እናደርግባት መሳሪያችን ነች። ስለዚህ ማድረግ ያለብን ባክ ላይቱ ገመድ ወደ ውስጥ ይዞ የሚገባውን ገመድ መንቀል አለብን መጀመሪያ ከቦርዱ ጋር። ደምታዩት እንደዚህ ከነቀልን በኋላ ነው ማለት ነው ቼክ ማድረግ ያለብን። ስንለካ ደግሞ እንደዚህ ቼክ ስናደርግ ደግሞ ፖዚቲቭ በፖዚቲቭ ኔጌቲቭ በኔጌቲቭ መሆን ይኖርበታል። ምክንያቱም እንደዛ ካልሆነ አያበራልንም ላይቱ ማለት ነው። እንደምታዩት መሃለኛው እየበራ ነው፣ መሃለኛው ብቻ እየሰራ ነው ማለት ነው። እንደምታዩት የመጀመሪያው ግን አይሰራም። ገመዱ ወደ መሃለኛው አልፎ ስለነበር ነው እየሰራ የነበረ፣ ስነቅለው ጠፋ። አሁን እንደምታዩት መሃለኛው እየበራ ነው። ይሄ ኤልኢዲ ላይት ወይም ደግሞ ባክ ላይት የምንለው ሙሉ በሙሉ እየሰራ ነው። እንዳያችሁት የመጀመሪያውና የመጨረሻው ባክ ላይት ምንም አይሰራም ማለት ነው፣ ተቃጥለዋል ማለት ነው። ስለዚህ እየሰራልን ስላልሆነ የመሃሉ ብቻ ነው የሚሰራ። እንደምታዩት 32 ቮልት 33 ቮልት እያወጣ ነው አንደኛው። ስለዚህ ሲካፈል ኦልሞስት ይሄ 6 ቮልት ነው ማለት ነው። ትንሽ የኔ ባክላይት ቴስተሯ ስለምትቀንስ ነው እንጂ 6 ቮልት ነው። ሌላ ባክላይት ቼክ እያደረግኩ ነበረ፣ ትንሽ ቮልቱ ያንሳል። ልተካለት ነው የነበረ ነገር ግን ብዙ ጊዜ አድቫይስ ማድረግ ለባለሙያዎችም ሆነ ይህን ቪዲዮ ለምታዩ ሰዎች ባክላይታችን ሲቃጠል ሙሉ ሶስቱን ወይም ደግሞ አራት ረድፍ ከሆነ እንዳያችሁት የዚህ ሶስት ረድፍ ነው ሙሉን ብንቀይረው በጣም ተመራጭ ይሆናል። ምክንያቱም አንዱ ለምሳሌ ተቃጥሎ ቢሆን አንደኛውን ብቻ ከቀየርናት በሌላ ጊዜ ደግሞ የደከመ ባክላይት ካለ ሊቃጠልብንና እንደገና ደግሞ ስክሪናችን ሊያስፈታል ይችላል ማለት ነው። በጣም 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 የግድ ካልሆነ ሙሉን ብንቀይረው በጣም ተመራጭ ነው ማለት ነው። ስለዚህ ቅድም መጀመሪያ ላይ እንዳልኳችሁ ይሄ ባክላይት የሚጠቀመው አንዷ አይን 6 ቮልት ነው ማለት ነው። ስለዚህ ሂደን ይሄን ከኤሌክትሮኒክስ ቤት ስንገዛ 6 ቮልት ብለን ነው ማለት ነው የምንገዛው። እንደምታዩት ሶስቱም አሁን ተመሳሳይ የሆነ በአዲስ ልቀይረው ነው ማለት ነው። አጋጣሚ ይሄ ፒኑ ቀጥታ ስለማይገባ ነው፣ በሊድ እያያዝኩት ነው። እንደምታዩ ሶስቱም ይበራል። ይሄ ሶስቱም እንደምታዩት ሶስቱም ላይት አለው፣ ሶስቱ መስመር ሁሉ ማለት ነው። ስድስት አይን ናቸው፣ ሶስት መስመር ነው የነበረው መጀመሪያውም። ልክ እንደዛ ነው ያደረግኩት አሁን፣ ምክንያቱም አይኖቹ ራሱ መቀነስ የለባቸውም። ለምሳሌ አንዷ 6 ቮልት ሆና ለምሳሌ 7 ወይም ደግሞ 5 ማድረግ የለብንም ማለት ነው። እንደነበረው 6 መሆን አለበት ማለት ነው። 6 አይን 6 ቮልት እንደዛ ካላረግ ነው በቀላሉ ይቃጠልብናል ማለት ነው። እንደምታዩት አሁን ከባክላይት ድራይቨር ሴክሽኑ ጋር እየሰካሁት ነው ያለሁት። ስለዚህ አሁን እርግጠኛ ከሆን በባክላይታችን በባክላይት ቴስተራችን ቼክ አድርገን እርግጠኛ ከሆን ቀጥታ ወደ መሞከሩ እንሄዳለን ማለት ነው። ከቦርዳችን ጋር አየዘን እንሞክረዋለን ማለት ነው። ስላላሰርኩት ተንሸራቶ እየወደቀ ነው። ሶኬት እየሰካሁ ቼክ አደርጋለሁ። አሁን ሶኬት እየሰካሁ ነው። እንደምታዩት ላይቷ በርታለች። አሁን እንደምታዩት ቦርዱ ቮልት አወጣና ባክላይታችን እንዲበራ አደረገው ማለት ነው። ስለዚህ ይሄ ችግር ከባክላይት ጋር የተያያዘ ነው እንጂ ባክላይት ድራይቨር ሴክሽኑ አልነበረም ማለት ነው። ስለዚህ በቀላሉ እንደዚህ አድርገን ቲቪያችን ልናስተካከል እንችላለን ማለት ነው። እኔ ግን ብዙ ጊዜ በጣም
ልምድ ካላቸው ልምድ ያላቸው ባለሙያ ቢሆን በጣም አድቫይስ አረጋለሁ። ምክንያቱም ብዙ ጊዜ ስክሪን ስለሚሰበር እንዲሁ ልምድ የሌላችሁ ሰዎች መፍታት የለባችሁም። ምክንያቱም በጣም በጣም ጥንቃቄ የሚፈልግ ስራ ስለሆነ በተለይ ስክሪን ጋር ሲፈታ ሲታሰር ስለሚሰበርባችሁ እኔ ባትፈቱ በጣም አድቫይስ አደርጋችኋለሁ ማለት ነው። ባለሙያዎች ቢፈቱ ነገር ግን እናንተ የምታሰሩ ከሆነ ለቼክ አፕ ለማየት በደንብ ይሄ ይሄ ነው ለማለት በደንብ ይጠቅማችኋል። እያንዳንዱን ነገር ማወቅ ጥሩ ነው። ባክላይታችን እንደዚህ ይሄኛው ከውስጥ ላይ ብረት ስላልሆነ ነው እንጂ ጎማ ነው፣ ከቦዲው ጋር ነው የሚያዝ። በቡለን ነው የምናየዙ። ብዙ ጊዜ ግን ስንፈታ የሚያጋጥመን በተለይ ባለሙያዎች ስንፈታ የሚያጋጥመን ከጀርባ ላይ ባክላይቱ የሚታሰርበት ብረት ነው፣ ቦዲው ብረት ነው ማለት ነው። ስለዚህ ጥሩ የተሻለ ነገር ይኖረዋል ብዬ እኔ አምናለሁ። ምክንያቱም ሂት ሪሊዝ ስለሚያደርግለት ማለት ነው። ወይም ደግሞ ባክላይቱ ከዛ ብረት ጋር ሲታሰር ሙቀቱ ያለውን እንደ ሂት ሲንከር ስለሚጠቀምበት አገልግሎቱም ልክ እንደዛ ነው። ነገር ግን ይሄኛው ከቦዲው ጋር ነው የሚታሰር፣ ኮፈኑ ጎማ ነው። ስለዚህ ከዛ ጋር ነው የምናስረው ማለት ነው። ስለዚህ እንዳይንሸራተትብን ባክላይታችንን ማሰር ግዴታ ይሆነናል ማለት ነው። ካላሰር ነው ግን ልክ እንደዚህ በምናቆምበት ሰዓት ተንሸራቶ ቦታውን ይስትብናል ማለት ነው። ስለዚህ አስሬ ስላልጨረስኩትንም ይንሸራተተው ልክ እንደዚህ ቼክ እናደርገዋለን። ከሰራለን በትክክል በየቦታቸው ላይ ማሰር ይኖርብናል ማለት ነው። ባክላይት ራሱ ባክላይቱ ላይ ቀዳዳ ቀዳዳ ስላላቸው እዛ ጋር ማሰር እንችላለን። አዲስ ስንገዛው ከመጀመሪያው ጋር ማችለን ማያደርግ ነው። አሁን እንደምታዩት ከኤልኢዲው ቀጥሎ የሚደረገው ፕላስቲክ ነው። ይሄ ሙሉ በሙሉ ብርሃኑ ወደ ላይ እንዲወጣ የሚያደርገው ነው።
ይሄ ከመጀመሪያው ጋር ባክሌት አቀማመጥ ጋር እኩል ስለማይሆን በደንብ ጠርዙን ካስተካከልን በኋላ እንደምታዩት ፍሬሞቹ በትክክል ፍሬሙ ሳይሆን በትክክል እነዚህ ከገቡ ቀዳዳ ቀዳዳዎች አሉ። እነዛን ካስገባን በኋላ ከዛ ላይኖቹ በካውያ እንደዚህ እንደኔ እንደምታዩኝ አውጣቸዋለሁ ማለት ነው። እንደዚህ ቀድላቸዋለሁ። ልክ እንደዚህ እንደምታዩት ላይኖቹ እንደዚህ አወጣላቸዋለሁ ማለት ነው። አዲስ አሁን ከባክላይቶቹን ቀጥለን ፕላስቲኩን ካደረግን በኋላ ይሄ ደግሞ ባክላይቱ ሲበራ ሙሉ በሙሉ ላይቱ እኩል ዲስትሪቢሽን እንዲኖረው ያልኳችሁ ቅድም ይሄ ነው። ይሄንን በትክክል በቦታው እናስቀምጠዋለን። በትክክል በቦታው ካልተቀመጠ ስክሪን ስናስቀምጥ በኋላ ላይ ሊሰብርብን ይችላል። ምክንያቱም በትክክል አልተቀመጠም። ይሄ ማለት በኋላ እንዳይገጥም ያደርገዋል ማለት ነው። ስለዚህ ለመግጠም በምንታገልበት ሰዓት ስክሪናችን ተንሸራቶ ይሰበርብናል ማለት ነው። ስለዚህ በትክክል በፍሬሟ መቀመጥ ይኖርበታል ማለት ነው። እንደምታዩት ጥቁር ጥቁር ነገሮች አሉ። እነዛ ላይ በደንብ መግባታቸውን በትክክል ማየት ይኖርብናል ማለት ነው። አሁን ይሄ ስክሪኑን የሚይዘው ክፍል ነው። ራሱ ግጥም ይላል። በዚህ በትክክል ከሆነ ራሱ ግጥም ግጥም ይላል። እንደምታዩት ይቺ ሂዳ ግጥም ነው የምትለው። እንደዚህ ጫን ጫን ስትለው ስንለው ስክሪን የሚሸከመውን ክፍል መግባቱን እርግጠኛ ከሆን ስክሪናችንን አምጥተን አሁን እናስቀምጣለን። ነገር ግን ደጋግመን ቼክ ማድረግ ይኖርብናል ማለት ነው፣ ስክሪን ከማስቀመጣችን በፊት። ምክንያቱም ስክሪን ካስቀመጥን በኋላ ከዛ በኋላ ስክሪኑን ይዘ መጫን ምናምን የለም። እንዲሁ ቁጭ አድርገን ከላይ
ዳብል ስክሪን ከሆነ ከላይ ቀጣዩን ግላሱን እናለብሰዋለን ማለት ነው። ሲንግል ስክሪን ከሆነ የራሱ ፍሬም ስለሚኖረው ያንን እናለብሳለን። እንደዚህ የቆሸሸ ካለ በተለይ ዳብል ስክሪን ጋር ከውስጥ ላይ ከግላሱ በውስጥ የቆሸሸው ነገር ሊታወቅ ስለሚችል በእነዚህ በደንብ ማጽዳት ይኖርብናል። ከስክሪኑ በላይ ያለውን ግላስ ካስቀመጥን በኋላ ቀስ አድርገን እንደዚህ ገልብጠን ለማሰር ማዘጋጀት እንችላለን። አለበለዚያም ደግሞ እንደነበረ አድርገን ቀስ አድርገን ፑንታ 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 ማድረግ ይኖርብናል ማለት ነው። ስክሪናችን እንዳይንሸራተት ወደዛ ወደዚህ የምንለው ከሆነ እፍና አድርገን ይዘን ነው ስንገለብጥም ከገለበጥን። ምክንያቱም ከተሸራተተ በኋላ ላይ ስናስረው ወደ ውጭ የተረፈ ስክሪን ካለ ወይም ደግሞ ቦታውን የለቀቀ ስክሪን ካለ በቀላሉ ሊሰበርብን ይችላል ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። እንዳያችሁት አሁን ሁሉም ነገር ታስሮ አልቋል። የውጭ ቦዲው አንድ ብቻ ነው የሚቀረው። ስለዚህ እንደዚህ ቼክ ስናደርገው አሁን ሙሉ በሙሉ ቴሌቪዥናችን ሰርቶልናል ማለት ነው። ስለዚህ ቪዲዮ ከተመቻችሁ ላይክ በማድረግ እና ደግሞ ሰብስክራይብ የሚለውን ከታች ላይ በቀይ ጽሑፍ የተጻፈውን በመንካት ቤተሰብ እንድትሆኑ እንድትደግፉ ጠይቃችኋለሁ። አመሰግናለሁ ተመልካቾቼ። መልካም ጊዜ ይሁንላችሁ።